በቆሎ በቆሎ ጊዜ በቆሎ ነው ብላ ባለፈው ሳምንት ሉላ ለበቆሎ ቀቃዩ ስትከፍል ነበር የሰነበተችው ዛሬ ደግሞ የትሄድ ይሆን ጸጌ አዎ ተከፍሏል በተሰኘው ፕሮግራማችን እንግዲህ ሉላ የተለያዩ ቦታዎች ትሄዳለች ትከፍላለች እና ዛሬም አንድ ቦታ ተወስደናለች አብረን እንከታተል ተከፍሏል ፕሮግራማችን ዛሬ እንግዲህ አዳማ ከተማ ላይ ተገኝቷል አዳማ ከተሞች ላይ እንዲሁም ክልል ከተሞች ላይ ስትመጡ ደግሞ ፈረስ ጋሪ የተለመደ ነው በተከፍሏል ፕሮግራማችን የፈረስ ጋሪ እንዲዞር ዞር ይያልኩ መንገድ ላይ ማገኛቸው የሚሰሩ ሰዎችን ከፍልና ስሜታቸውን እንጋራለሁ አብራችሁ ልትቆዩ ባክብሮት ጋብዛለሁ መልካም ቆይታ በቆሎ ጥብስ የለም እንዴ ነሽ ኧረ እባክሽ አጥብሱም አጥብሽ ጥብሳለሁ አጥራለሁ ልጠብቅ አይቆይባችሁም ግን ይቆያል ኧረ እባክሽ ተቆጥረው ተቆስ ነው ይሰጣል አይ በእናትሽ ይሄን ይሽን ሳትመለ አንተ ስንት ደቂቃ ይፈጅባል ደርሶ መምጣት ስንት ደቂቃ 30 ደቂቃ ነው ይፈጃል 30 ደቂቃ ቶሎ በለጠኝ ይደርሳል ስራ እንዴት ነው ስንት ስንት ሆነ አሁን ባቄላ ምናምን ስንት ገባ ሽምብራ ይሄኛው ሽምብራ ሽምብራ 47 ኪሎ አሁን ዳንኤል በጣም ጨምሯል አዎ ጨምሯል ቅቅል በቆሎ እስከ አዲስ አበባ ዝቀንሳ ኬት ነው ታመጣው እስከ ሰመኔ ኦ ከዚህ ነው አረ በእናት ዋ አመጣላለ ይሁን ነው ትንሽ ብቻ ነው አራባት ምንም እንዳለ ነው መጻፍ አንቺ ነው አዲስ የወጣ መጽሐፍ ምን አለ ማነበው አለማወቅ የማ መጽሐፍ ነው አለማወቅ ዶክተር ዳዊት ወልደማገኝ አለመኖርን የጻፈው እስቲ ሊዮ በእናት ኪራይ ነው ሽያጭ ነው እዚህ ያለው ሰው ሲያስጠርን ማንበብ ይችላል በዛ አዲስ አበባ እኮ 20 ብር ገባ በቆሎ አንድ ፍሬ በቆሎ አንድ ፍሬ 20 ብር ገባ እዚያውና 15 ብር ነው ጥብሱን ጥቅሉ ነው የሚሸጠው አረ እባክሽ እኛ ጋር 20 ብር ገባ አይሽ ለዚህ ነው ከአዲስ አበባ እዚህ ይቀንሳል አዎ እዚህ በጣም ይቀንሳል አዎ ናዝሪ ዛሬ ቀስቅሏል ዳመና መጥቶ ነው አይገርምሽም እኔ በጣም ደስ ነበር ወቃል ብዬ ነበር ስመጣ መቼ መቼ ነው የምታነበው መጽሐፍ ለሊት በዛን ሰዓት ሀሳቦችን ሰብሰብ አደረግ ትጽፋለህ አዎ ከተወስ ጭብጥ ሀሳቦችን አወጣለሁ ከዛ ውስጥ እስቲ መጽሐፍ ውስጥ አሁን ካለማወቅ ውስጥ ምን አወጥተህ ነበር ካለማወቅ ውስጥ አሁን ሌላ ከምን መጽሐፍ አለ ሌላ ሰው ሌላ ሰው ላይ አንብበሃል እሱን አንብ የዶክተር ምህረትን አንብቤዋለሁ እሱን እስቲ ምንድን ነው ጭብጥ ሀሳብ ምን አወጣህበት ከእሱ ላይ ባቄላና ሽምብራ ግን ወቅት አይጠብቁ አይደለም አይደል የሚመጣው አለው እንዴ ሌላ ምን ትሰራለሽ ሌላ ጥናት ሰራለሁ እየዞርሽ በየቤቱ ነው ወይስ አስፋልት ጎበዝ ምን ላግዝሽ ታዲያ እኔ ቁጭ አልኩ
የተቀቀለ በቆሎ ቢጠበስ አይጣፍጥም? አሪፍ አይሆንም? የተቀቀለው እንጭጭ ይሆናል ብዬ እኮ ነው። ይጠብቅልሽ። እሺ የፍልስፍና መጽሐፍ አነበዋለሁ። ተማሪ ነው? ሌላ ሰው ረጅም ልቦለድ። ይሄ ግን ፍልስፍና ነው። አንዳንዴ አቃለው የምትይውን ነገር ተግባራዊ እንደማታውቂ ተማሪ ነህ? ተማሪ ነህ? ከትምህርት አለም ወጥቻለሁ። ስራ በዛ? ከቤተሰብ ጋር ነው የምትኖሩ? በቀን ምን ያህል ሰውን ጫማ ያስጠርቃል? ሰው ግን በደንብ ያነባል አሁን መጽሐፍ እንደ ድሮ? ሁሉም አንድ ተሰብሳቢ መጽሐፍ የለም ማለት ነው። ከምትሸጠው የበለጠ የምታነበው ነው። ጥቅሙ ለእኔ ያ ነው። ትልቅ ነገር ነው። ባይ በጣም ትልቅ ነገር ነው። አንድ መጽሐፍ እኔ አልገዛም፣ አንብቤ እሸጠዋለሁ ወይ ግማሽ ቢያንብቤ እሸጠው እችላለሁ። ሳጨርስ ሸጠው ታውቃለህ? መጽሐፍ ብሽጦም ያ መጽሐፍ ተከዋለሁ። ሲተካ ደግሞ ከቆምኩበት ፓርት ቀጥለዋል። ራሱን ትተካዋለ መልሰ በጣም ጥሩ። ወይ አንደኛ ሁለተኛው ምራፍ ቆም ያኛው ምራፍ ሳላ ረጥቶ ላን ከታው የሚያመጣው በሱ ደግሞ ከጥዩ ያንጫለች። በጣም አንበሳ ነው። አቴ እሺ፣ አመሰግናለሁ። እሺ እንት ጥላታሪ። አይ እኮ ቆንጆ ደግሞ ደስ ስትል አይኔ ላይ አርፋ ነበር ከሩቁ። አመሰግናለሁ። እሺ ብዙ ጊዜ ሰው ቶሎ ቶሎ በቆሎ የሚበላው የሚያልቀው መቼ መቼ ነው? ዝናብ ሲሆን ምናምን በቆሎ የሚደርሰው ነው ይሄ የሚያልቀው የተቀቀለው የሚያልቀው ሲሆንና ብርድ ሲሆን አይደለ? እኔ ራሴ በቆሎ የሚያምረኝ በጣም ሲቀዘቅዝ ነው። አዎ ሲቀዘቅዝ ሲሆን ነው። በቃ ይሄን ያለው በቆሎ? አዎ ይሄ ነው በቃ። እና ይሄ ተቀቀለው በቃ ወስደዋለሁ። ይሄ ነው ያልተጠበሰውን ወስደዋለሁ። ችኛዋን ለአንተ ላስቀምጥልህ። እኔ እቺን ነው ብለህ ይሄ በእውነት ይሄ ይበቃኛል። ይሄ በቆሎውን እሱን በወስደው ስንት ታደርጊልኝ? ወደ አዲስ አበባ ልመለስ ስለሆነ ስንት ነው እሱ? እንዴ ተጠበሰ ሰው ምክለው በቃ እሱን ወስደዋለሁ። ምን ያህል አለ እሱ ጋር ሁሉንም? ዛሬ እናት ጨርሳ ልትገባ ነው። በጊዜ ትገባላችሁ። እኔ የመጣሁት ከኢቢኤስ ቴሌቪዥን ነው። እሺ ተከፍሏል ፕሮግራም። ከዛ መጣሁት። የሚዛ ጋር ካሜራ ይታያል። ይሄኛውስ በቃ ይሄን ያለው ይሄ ሽምብራ? አዎ አይ አይ የተቆላ ይሄ ብቻ ነው ያለው። ይሄ ስንት ይወጣዋል አሁን? ያው ሲሰፈር ነው ተዘውጃ ይታወቃል። ሲሰፈር ግን ስትገምጪው ዝም ብለሽ ከልምድ እውነት? በቃ በቆሎውን የተቀቀለውን እና ይሄኛውን ወስዳለሁ። ያኛውን ሁሉንም ወስዳለሁ። ጥሬውን የተጠበሰውን አንድ ወስዳለሁ። የተቀቀለውን ሁሉንም ወስደዋል። የተቀቀለውን ሁሉንም ወስደዋል። ስንት ነው የሚሆነው? እናስባለን ችግር የለውም። ከዛ ግን ወስደውና ብሩን ከፍላለሁ። በቆሎን ግን አልወስደውም። ከኢቢኤስ ቴሌቪዥን የመጣው ቀርጻል። ይኸውልሽ እዛ ጋር ይታይሻል ካሜራ። ከኢቢኤስ ቴሌቪዥን የመጣሁት ከአዲስ አበባ ጠብቀሽ ነበር? አልጠበቅሽም? እሺ ፈገግታሽ ራሱ ደስ ሲል፣ በእውነት ፈገግታሽ ራሱ ደስ ሲል አቀባበል። እኔ የመጣሁት ከኢቢኤስ ቴሌቪዥን ነው። ቅዳሜን ከሰዓት ላይ ተከፍሏል። እዚህ እያለፍን ከከተማም ስንወጣ ከተማ ውስጥም ምን እናደርጋለን? ይሄንን እንከፍልላቸውና አንወስደውም። ግን እዚህ ላይ ያለውን እቃ እንዳለ ይሳል። ስለዚህ ሂሳቡን ስሪልኝ። ምን ተሰማሽ? አላወቅሽኝም ነበር? ምንም አላልኩ። ነይ እናቴ እኔ የመጣሁት ከኢቢኤስ ቴሌቪዥን እንዳለ በቆሎውን እገዛሻለሁ፣ እከፍላለሁ። አየሽው? እዛ ጋር ካሜራ፣ እዛ ጋር
ተከፍሏል ፕሮግራማችን በዚህ ባለፉት 2-3 ሳምንታት በቆሎ የሚሸጡ ሰዎች ጋር ነው ይሄንን የከፈልላቸው ስሜታቸውን እየተጋራን ቆይታ አስናረገ የነበረው ያው ክረምት እንደሆነ ጊዜ በቆሎም ስለሆነ በመንገዳችን ላይ በቀላሉ ያገኘናቸው እነዚህ ሰዎች ስለነበረ ከፍለንላቸው ስሜታቸውን እየተጋራን ነበር የነበረው እስካሁን በነበረን ቆይታ እና ለተከፍሏልን ስንሰራ እውነት ለመናገር ከምታዩት ከደስታቸው በላይ እኔ ሲያወሩ የሚሰማኝ ስሜት አለ። ዛሬ ደግሞ ትንሽ እኔም ልቤ ውስጥ የቀረ ነገር አለ። ሁልጊዜም ተከፍሏልን ስንሰራ ደስ የሚል ነገር እንዳለው ሁሉ ስሜት የሚነካ ነገርም አለ። የነሱ ደስታ የነሱ መልካምነት ጥሩነታቸው ይጋባልና ተከፍሏል ዛሬ ይሄን ይመስል ነበር። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይከተላሉ። መልካም ቆይታ።